አስደብሮኛል። ሰው ያው ትንሽ ከሰው ጋር ተጋጭቼ ነበረ እና እሱ ጉዳይ በጣም ሲያሳስበኝ ነበረ። ያው እና ትንሽ ሰሞኑን ከፍቶኝ ነበረ እና በዛ ጉዳይ ይመስለኛል። ያው ለምሳሌ እዚህ አዲስ አበባ ውስጥ ሰፊ ከተማም እንደመሆኗ መጠን አካባቢው ከሌሎች ከነ ሀዋሳ ከነ ባህር ዳር የከተማ ውበት የተነሳ ብዙን ጊዜ ሰው የሚያደርገው የቤቱን ውስጥ ጽዳት ነው የሚጠቀመው እና በብዛት በእኛ አካባቢ ብዙ ቆሻሻዎች መንገድ ላይ ተጥለው እንዲሁም ደግሞ ቱቦዎች አሉ መሰራት ያሉ ቱቦዎች ክፍት ሆነው እያየሁ እየተመለከትኩ ነበረ። እሱ ጉዳይ ለእኔ ትንሽ ቅር አስብሎኛል። ቅር ያስባለኝ ምንድን ነው? እኛ ማየት እንችላለን። ማየት የተሳናቸው ሰዎች አሉ፣ አካል ጉዳተኞች አሉ። እነሱ በሚሻገሩበት ጊዜ አደጋ ያጋጥማቸዋል። እሱን እያየን እንዳላየን ማለፋችን በጣም ደብሮኛል ብዬ አስባለሁ። ባሳለፍኩት ሳምንት ያስደበረኝ ነገር የለም። ደስ ብሎኝ ነው ያሳለፍኩት። ባሳለፍኳቸው ሰዓታት ውስጥ በጣም ያስደበረኝ ኳስ ስለምወድ ማለት የአርሰናል ሽንፈት በጣም አስደብሮኝ ነበር። በዚህ ሳምንት ብቻ ሳይሆን በአመቱ ነው አጠቃላይ ሰው እንደ ሰው ማሰብ አለመቻል ነው በጣም ያስደብራል አይደለም። አሁን እኔ ትሪት የምደረገው እንደኔ አይደለም፣ እንደ ግሩፕ እንደ ምናምን አይደለም። እሱ ደግሞ አሁን ላይ በጣም ብዙ ነገሮች ሲሰማ ምናምን ያስደብራል። እሱ በጣም ትልቅ ያስደበረኝ ነገር ነው ብዬ አስባለሁ። ባለፈው ሳምንት ላይ ያው ያስደበረኝ ነገር የለም። ከዚህ በኋላ ምንም የሚያስደብረኝም አይኖርም። ግን ምንድነው ካስደበረኝ ሳይሆን ከምንሰማቸው አንጻሮች እንደዚህ አሁን የምንሰማቸው በሀገራችን ላይ ያሉ ጉዳዮች አሉ። እነዚህ በብሔር በፖለቲካ የሚከፋፈሉ ነገሮች አሉ እና ዘር ለእህል ነው የሚጠቅመው እና ስለዚህ አገራችን ከዚህ በኋላ አሁን ይመስገን ምንም አይልም። ሀገራችን ከበፊቱ አሁን ሰላም እየሆነች ነው ያለችው። ስለዚህ ከዚህ በኋላም ሀገራችን ሰላም ያደርግልን፣ ሰላሙን ያምጣልን፣ ድብርቱንም ሁሉንም መከፋፈሉም ረብሻውንም ከሀገራችን ያጥፋልን። ስለዚህ ለሁላችንም ምንም ድብርትም ምንም ሳይኖር ብልጽግናና ፍቅር ለሀገራችንና ለእኔ እመኛለሁ እላለሁ። አመሰግናለሁ።